በአሜሪካ ካሉ ከተሞች ውስጥ ኒውዮርክ የቫይረስ ወረርሽኝ ማዕከል ሆናለች። ከተማዋ በአሜሪካ ብቻ አይደለም በኮሮና ቫይረስ ተያዦች ቁጥር ከየትኞቹም ሀገራት በልጣ ቀዳሚነትን ይዛለች። በቅርብ የወጣ መረጃ እንደሚያሳየው በትላንትና ሁለት በቫይረሱ የተያዙ ተጨማሪ 10,000 ሰዎች ከመገኘታቸው ጋር ተያይዞ ቁጥሩን 159,937 አድርሶታል። ይህ ቁጥር በስፔን ከተያዙትና በጣሊያን ከተያዙት በላይ ሆኖ ቀዳሚ አድርጓታል ከተማዋን። የቫይረሱ መነሻ በሆነችው ቻይና በወረርሽኙ የተያዙ ሰዎች ቁጥር 82,000 ሲሆን 3,300 ሰዎች ሞተዋል። በአጠቃላይ በአሜሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር 462,000 ሲሆን 16,500 ሰዎችም ሕይወታቸውን አጥተዋል። የአሃዙ መጨመር እንደተጠበቀው ነው ሳለ ማለት ነው። በዓለም ላይ ያለውንም አሃዝ በመናይበት ወቅት 1.6 ሚሊዮን ሰዎች ገደማ በቫይረሱ መያዛቸው የተረጋገጠ ሲሆን 95,000 ሰዎች በላይ ደግሞ ሕይወታቸውን አጥተዋል። ኒውዮርክ በቫይረሱ ክፉኛ የተጠቁ ሀገራትን በቁጥር ብትቀድምም የሟቾች ቁጥር ግን ስናይ 7,000 ሆኖ ነው የተመዘገበው። በስፔን 15,500 ሰዎች ሞተዋል። ከፍተኛ የሟቾች ቁጥር በተመዘገበባት ጣሊያንም የ18,000 ሰዎች ሕይወት ተቀጥፏል። ከሰሞኑ በኒውዮርክ ከተማ ከእግር እስከ ራሳቸው ኦክስጅን የተገጠመለት አልባሳት የለበሱ ሰራተኞች የጅምላ ቀብር ስነ ስርዓት ሲያከናውኑ የሚያሳዩ ፎቶዎች ወጥተዋል። እነዚህ በድሮን የተቀረጹ ምስሎች እንደሚያሳዩት የቀብር ስነ ስርዓቱን የሚፈጽሙ ሰራተኞች መንሰላል በመጠቀም የሬሳ ሳጥን ተሸክመው ወደ ተቆፈረው ትልቅ ጉድጓድ ሲገቡ ነው። እነዚህ ምስሎች የተወሰዱት ብሮንክስ ከሚገኘው ሃርት አይላንድ ተብሎ የሚጠራ ቦታ ሲሆን ይህ ስፍራም ለ150 ዓመታት ያህል የቀብር ስነ ስርዓት ማከናወን ለማይችሉ ሰዎች ቤተሰቦቻቸው እንዲቀብሩ የከተማዋ ባለስልጣናት ያዘጋጁት መካነ መቃብር ነው። የኮሮና ቫይረስ ወረርሽኝ በኒውዮርክ ከተማ በሰፊው መዛመትን ተከትሎም በዚህ መካነ መቃብር ላይ የሚቀበሩ ሰዎችም ቁጥር በከፍተኛ ሁኔታ መጨመርን አሳይቷል። ከዚህ ቀደም ከራይከርስ አይላንድ የሚመጡ ታማሚዎች ነበሩ ቀብሩን ያከናውኑ የነበሩት። በአሁን ጊዜ ሟቾች ቁጥሩ በማሻቀቡ ሌሎች ሰራተኞችንም መቅጠር ግድ ሆኗል። በወረርሽኙ ለሚሞቱ ሰዎች የቀብር ቦታ እጥረት ያጋጥማል በሚልም አንድ የህዝብ መካነ መቃብር መዘጋጀቱንም የኒውዮርክ ከተማ ከንቲባ ቢል ደ ብላሲዮን ጠቅሶ ቢቢሲ ዘግቧል። በኒውዮርክ የሟቾች ቁጥር እየጨመረ ሲሆን በዚህ ሳምንት ረቡም 799 ሰዎች መሞታቸው ተዘግቧል። ነገር ግን በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ ነው ያሉት የከተማ አስተዳዳሪ አንድሬው ኩሞ ለዚህ እንደ ምክንያትነት የሚጠቅሱት በኒውዮርክ ሆስፒታል ውስጥ የሚገባው ታማሚ ቁጥር በመቀነሱ ነው። አስተዳዳሪው እንደተናገሩት አካላዊ ርቀት መጠበቅ በህዝብ ዘንድ እየተገበረ በመሆኑ ለዚህ ማሳያ ነው ብለው ቫይረሱን አሜሪካ ካጋጠማት የመስከረም 11 ጥቃት ጋርም አመሳስለውታል። በአጠቃላይ በአሜሪካ ያለውን የሟቾች ቁጥር ከተገመተው በታች ሊሆን እንደሚችል የተላላፊ በሽታዎች መቆጣጠሪያ ኃላፊ ዶክተር አንቶኒዮ ፋውቺ ለኤንቢሲ የዜና ወኪል ተናግረዋል። በቫይረሱ የሚሞቱ ሰዎች ቁጥር ከ100 ሺህ እስከ 200 ሺህ ተገምቶ የነበረ ቢሆንም ያለውን ሁኔታ በመገምገም እስከ 60 ሺህ ሰዎች ሊሞቱ እንደሚችሉ ዶክተር አንቶኒዮ ፋውቺ አስረድተዋል። ቢቢሲ የመረጃው ምንጭ ነው።